የኢራኑ ፕሬዝዳንት ኢብራሂም ራይሲ ተሳፍረውበት በነበረው ሄሊኮፕተር በደረሰ አደጋ ህይወታቸው ማለፉን የአገሪቱ የመንግስት ሚዲያ አረጋግጧል። በሂል አፍሪካ ሄልዝ ሲቲ ስር የሚገኘው ቤተልሔም ጤና ኮሌጅ በተለያዩ የጤና ዘርፎች ያስተማራቸውን ተማሪዎች አስመረቀ። ልቡ በቀኝ በኩል ሆኖ የተፈጠረው የ9 ዓመት ታዳጊ ስኬታማ ቀዶ ህክምና ተደረገለት። በኬንያ የአርሰናል ደጋፊ የሆነው ግለሰብ ቡድኑ ዋንጫ ማጣቱን ተከትሎ ራሱን አጠፋ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የጄሎ ቲቪ የዩቲዩብ ቻናል ቤተሰቦቻችን በያላችሁበት ሰላምታችን ይድረሳችሁ። ለቻናላችን አዲስ ከሆናችሁ ደግሞ ሰብስክራይብ፣ ላይክ፣ ሼር እና እንዲሁም ሐሳብና አስተያየት በመስጠት አብሮነታችሁን ገለጹልን። የኢራኑ ፕሬዝዳንት ኢብራሂም ራይሲ ተሳፍረውበት በነበረው ሄሊኮፕተር በደረሰ አደጋ ህይወታቸው ማለፉን የአገሪቱ የመንግስት ሚዲያ አረጋግጧል። ከሳቸው በተጨማሪም የአገሪቱ የውጭ ጉዳይ ሚኒስተር ሁሴን አሚር አብዱላሂ እና ሌሎች በርካታ ሰዎች በትናንትናው ዕለት ግንቦት 12 2016 ዓመተ ምህረት በደረሰ የሄሊኮፕተር አደጋ መሞታቸውም ተገልጿል። ከኢራኑ ፕሬዝዳንትና የውጭ ጉዳይ ሚኒስተር በተጨማሪም በታዝቡላ ከተማ የጁማ ሰላት ኢማም የሆኑት አያቶላህ መሐመድ አሊ ኢሃሺ እና የኢራቅ ምስራቃዊ አዘርባጃን ግዛት አስተዳደር ጀነራል ማይሊክ ራህማቶ ህይወታቸው ማለፉን የኢራን መንግስት ዜና ወኪል ዘግቧል። የዜና ወኪሉም የፕሬዝዳንቱ የጠበቃ አዛዥ ሰይዳን ሰይድ መሐመድ ሙሳቪን እንዲሁም በርካታ ጠበቃዎችና ስማቸው ያልተገለጹ የሄሊኮፕተሩ ሰራተኞች ህይወታቸው ማለፉን በዘገባው አካቷል። መሞታቸውን ከመዘገቡ በፊት ሄሊኮፕተሯ በተከሰከሰችበት ስፍራ የህይወት ምልክት እንደሌለም ተገልጾ ነበረ። ሮይተርስም በአደጋው ፕሬዝዳንቱ ሲጓዙበት የነበረችው ሄሊኮፕተር ሙሉ በሙሉ መቃጠሏን አንድ የኢራን ባለስልጣን ዋቢ አድርጎ ዘግቧል። የፕሬዝዳንት ራይሲ ሄሊኮፕተር በአደጋው ሙሉ በሙሉ ተቃጥላለች። በሚያሳዝን ሁኔታ ሁሉም ተሳፋሪዎች ሳይሞቱ አይቀሩም ብለዋል ስማቸው ያልተጠቀሰም ባለስልጣን። ፕሬዝዳንቱና የውጭ ጉዳይ ሚኒስተሩ ሁሴን አሚር አብዱላሂን አሳፍራ የነበረችው ሄሊኮፕተር በትናንትናው ዕለት አደጋ ከገጠማት በኋላ በአደገኛ ሁኔታ ማረፏም ተዘግቦ ነበር። አደጋው ወደ ደረሰበት ስፍራ የነፍስ አድን ሰራተኞች እንደተሰማሩና ሁኔታው ጥሩ እንዳልሆነ የኢራን የቀይ ጨረቃ ማህበር ፕሬዝዳንት መናገራቸውንም የአገሪቱ ሚዲያ ዘግቦ ነበረ። ፕሬዝዳንቱን አሳፍራ የነበረችው ሄሊኮፕተር በአገሪቱ ሰሜናዊ ክፍል በከባድ ጭጋግ አስቸጋሪ የአየር ሁኔታ ውስጥ ከገባች በኋላ አደገኛ በሆነ ሁኔታ ማረፏም ተዘግቦ ነበረ። ፕሬዝዳንቱ ኢራን ከአዘርባጃን ጋር በምትዋሰንበት አካባቢ የተገነቡ 2 ግድቦችን መርቀው ከከፈቱ በኋላ ወደ ሰሜን ምዕራብ የአገሪቱ ከተማ ታብዛ እያመሩ እንደነበርም የአገሪቱ መገናኛ ብዙሃን ዘግቧሉ። የፋርሲ ዜና ወኪል ዘጋቢ እንዳለውም ሄሊኮፕተሩ አርፋበታለች በተባለው ስፍራ ላይ በነበረ የከፋ ግጭት ምክንያት የነፍስ ማዳን ፍለጋ ስራ አስቸጋሪ ሆኖ እንደነበርም ገልጿሉ። ፕሬዝዳንቱን አጅበው የነበሩ ሌሎች 2 ሄሊኮፕተሮችን በሰላም ማረፋቸውንም የምክር ቤቱ አባላት ገልጸዋሉ። በመንግስት ቴሌቪዥን ላይ ከኢራን ቅዱስ ከተማ ማሻህ በቀረጻ ቪዲዮ ላይ ምዕመናኑ ለፕሬዝዳንቱ ጤንነት ጸሎት ሲያደርጉ እንደነበር ማሳይቷል። የ63 ዓመቱ ፕሬዝዳንት አጥባቂ የሚባሉ የሃይማኖት አባት ሲሆኑ የኢራን ታላቁ መሪ አያቶላ አሊ ሆኒሚ ጋር የጠበቀ ግንኙነትም ነበራቸው። እንዲሁም የ85 ዓመቱን አያቶላ ሆኒሚ ሊተኩ ይችላሉ የሚል ግምት ተሰጥቷቸው እንደነበረም መረጃዎች ያሳያሉ። በሂል አፍሪካ ሄልዝ ሲቲ ስር የሚገኘው ቤተልሔም ጤና ኮሌጅ በተለያዩ የጤና ዘርፎች ያስተማራቸውን ተማሪዎች አስመረቀ። ቤተልሔም ጤና ኮሌጅ ለ18ኛ ዙር በተለያዩ ዘርፎች ያስተማራቸውን ተማሪዎች ባሳለፍነው ቅዳሜ አስመርቋል። ከተቋቋመ 20 ዓመት ያስቆጠረው ቤተልሔም ጤና ኮሌጅ በሕክምና ዶክትሬት፣ በክሊኒካል ነርሲንግ እንዲሁም በፐብሊክ ሄልዝ የጤና ዘርፎች በማስተማር በርካታ ባለሙያዎችን ማብቃቱን የገለጹት የሂል አፍሪካ ሄልዝ ሲቲ ዋና ስራ አስኪያጅ አቶ ኡመር አብድረዛቅ ለተመራቂ ተማሪዎችም የእንኳን ደስ አላችሁ መልእክታቸውን በእለቱ አስተላልፈዋል። በተጨማሪም ተቋማቸው ሂል አፍሪካ ሄልዝ ሲቲ አክሲዮን ማህበር ከቤተል ጤና ኮሌጅ በተጨማሪም ቤተል ቲቺንግ ጠቅላላ ሆስፒታል፣ ሂል አፍሪካ ጠቅላላ ሆስፒታል፣ ሂል ሊቭ የጸጉር ንቅለ ተከላ እና የቆዳ ሕክምና ማዕከል እንዲሁም የሂል ፋርም መድኃኒት አስመጪና አከፋፋይ ተቋም በስሩ ያቀፈ አንጋፋ ተቋም መሆኑንም አንስተዋል። ዋና ስራ አስኪያጁ በተጨማሪም ሂል አፍሪካ ሄልዝ ሲቲ አክሲዮን ማህበር ሊሰራ ያሰባቸውን እንዲሁም እየሰራ የሚገኘውን ስራዎችም አብራርተዋል። አክሲዮን ማህበሩ ከ220 በላይ ስፔሻሊስት ሐኪሞችን በአባልነት ያቀፈ ሲሆን ባለሀብቶችን ጨምሮ የተለያዩ ሙያ ባለቤት የሆኑ ከ600 በላይ
አባላትን ያሰባሰበ አክሲዮን ማህበር ነው። ሂል አፍሪካ 8 ፕሮጀክቶችን ነድፎ ቅድመ ዝግጅት ስራ እየሰራ ሲሆን ከነዚህ ውስጥም የተርሸሪ ሆስፒታል አንዱ ነው። ይህም ወደ ውጭ የሚደረጉ የህክምና ጉዞዎችን በማስቀረት የውጭ ምንዛሪን ወጪ ከመቀነስ በተጨማሪ በሜዲካል ቱሪዝም ለሀገር የሚያስገኝ ገቢ የሚያስገኝ አላማን ሰንቆ እየተንቀሳቀሰ ነው። እንዲሁም የሂል አፍሪካ ሄልዝ ሲቲ አክሲዮን ማህበር ምክትል ቦርድ ሰብሳቢ የሆኑት ዶክተር ሰይድ መሐመድ ለተመራቂ ተማሪዎች መልእክት ያስተላለፉ ሲሆን የህክምና ሙያ በተለየ ሁኔታ ትኩረትና ጥንቃቄ የሚጠይቅ መሆኑንም አስገንዝበዋል። የህክምና ሙያ ሌሎችን በህይወት ለማኖር ራስን አሳልፎ መስጠትን የሚጠይቅ፣ መስዋዕትነትን የሚፈልግ፣ አገልጋይነትንና ርህራሄን የተላበሰ፣ ስብዕናን በእጅጉ የሚሻ የሙያ ዘርፍ እንደሆነ ይታወቃል። ውድ ተመራቂዎች፣ ይህንን የተከበረ ሙያ ለመቀላቀል ስለበቃችሁ በድጋሚ እንኳን ደስ አላችሁ። አሁን የደረሳችሁበት ደረጃ ለመድረስ የለፋችሁበት ውጣ ውረድ እጅግ አስቸጋሪ፣ ከፍተኛ ልፋትና ትጋት የሚጠይቅ በመሆኑ ድካማችሁ ፍሬ አፍርቶ ለዚህ የምረቃ ቀን በመብቃታችሁ እንኳን ደስ ያላችሁ እላለሁ። በተለይም እንግዲህ ፕሮግራማችን መግቢያ ላይ ሁላችንም እንደሰማነው እኛ የራሳችንን ተማሪዎች በማዕረግ ነው የተመረቁት። ትልቅ ውጤት የሚያመጡት ብንል ለራስ ማዳላት ሊመስል ይችላል። ነገር ግን እንደ መውጫ ፈተና አይነት ናሽናል ኤግዛም ላይ ከሌሎች ኮሌጆች ጋርም ተነጻጽራችሁ እጅግ በጣም ከፍተኛ ውጤት በማምጣታቸው ሜዲሲን 100% ማለፍ ማለት በጣም ትልቅ ውጤት ነው። ለዚህ ስለበቃችሁ ሁላችሁንም እንኳን ደስ ያላችሁ። እንግዲህ ወደዚህ ሙያ ስትቀላቀሉ ያው የተሰጣችሁ ሙያ እና ክህሎት እውቀት ብቻ ሳይሆን ከፍተኛ ኃላፊነት ነው። ይሄ ጀስት ቲዮሬቲካል ነገር ብቻ አይደለም፣ በቃል የሚነገር ብቻ አይደለም። በተግባርም ከዛሬ ቀን ጀምሮ በየተሰማራችሁበት መስክ የሚያጋጥማችሁ ነው። በጣም ብዙ ጊዜ እውቀታችሁን አፕላይ ለማድረግ የማያስችል ኢንቫይሮንመንት ላይ ለመስራት መገደዳችሁ አይቀርም። ብዙ ነገሮች እጥረት ባለበት፣ ነገር ግን የእናንተን እርዳታ የሚፈልግ ታካሚ ባለበት ለመስራት የምትገደሉባቸው አጋጣሚዎች በጣም ብዙ ናቸው። እነዛን አጋጣሚዎች ለመወጣት የራሳችሁ ክህሎት ብቻ ሳይሆን ተጨማሪ ሰብአዊነት፣ ተጨማሪ ኢፈርት ይፈልጋል። አንዳንድ ጊዜ አንዳንድ ታካሚዎች ምንም ነገር ማድረግ የማይችሉ ያዘዛችሁላቸውን ነገር እንኳን መግዛት የማይችሉ ሆነው ሲገኙ አንዳንዴ ኤክስትራ ኢፈርት በማድረግ ደም መለገስ ሲያስፈልግ ደም እየተለገሰም ለመለገስ ግዴታ አይደለም የሐኪም አይደለም ወይም የጤና ባለሙያ። ነገር ግን እንደዚህ አይነት ከፍተኛ ኤክስትራ ኢፈርቶችን ማድረግ ግን ዲማንድ የሚያደርግ ሙያ ነው። ከሌሎች ሙያዎች የሚለየው ብዬ የማምነው እንደዚህ አይነት ሰብአዊነት የሚባል ኮምፖነንት ስላለው ነው። ሌሎች ነገሮች ዛሬ ስራ የለም ከተባለ ስራ የለም ነው፣ ወይ ለሆነ ጊዜ እረፍት ነን ከተባለን እረፍት ነው። ህክምና ሙያ ላይ ግን እረፍትም ሆነን ከተፈለግን የግድ መገኘት ይኖርብናል። የራሳችንን የቤተሰባችንን ብዙ የምንፈልጋቸውን ፌቨረብል ኢንቫይሮንመንት ሳክሪፋይ አድርገን ለሌሎች መስዋዕት እንድንሆን የሚጠይቅ ሙያ ስለሆነ ወደዚህ ሙያ ስትመጡ እንግዲህ በምድር ብቻ ሳይሆን በሰማይ ቤትም ትልቅ ደረጃ የምታገኙበት ሙያ ስለሆነ ለዚህ መብቃታችሁ እንኳን ደስ ያላችሁ እላለሁ በድጋሚ። በመርሃ ግብሩም በርካታ የተቋሙ አመራሮች ንግግር ያደረጉ ሲሆን ለማዕረግ ተመራቂ ተማሪዎችም የሽልማት ስነ ስርዓት ተካሂዷል። አጠቃላይ አማካይ ውጤት 3.804 በማግኘት በእጅግ ከፍተኛ ማዕረግ በአንደኛ ደረጃ የወርቅ ተሸላሚ የሆነችውን ነርስ ናርዶስ ባህሩ በእጅግ ከፍተኛ ማዕረግ የወርቅ ሜዳሊያ ተሸላሚ ናርዶስ ባህሩ የወርቅ ሜዳሊያ ተሸላሚ በኬንያ የአርሰናል ደጋፊ የሆነው ግለሰብ ቡድኑ ዋንጫ ማጣቱን ተከትሎ እራሱን አጠፋ። በኬንያ የእንግሊዙ አርሰናል ደጋፊ የሆነው ግለሰብ ቡድኑ ሲፎካከርበት የነበረውን የእንግሊዝ ፕሪሚየር ሊግ ዋንጫ በማንቸስተር ሲቲ አሸናፊነት መጠናቀቁን ተከትሎ ራሱን ማጥፋቱን የኬንያ መገናኛ ብዙሃን ዘግቧል። ግለሰቡ የምሽቱን ተጠባባቂ ጨዋታ ከተከታተለ በኋላ የቡድኑን ማሊያ እንደለበሰ ራሱን በገመድ ሰቅሎ መሞቱን እየወጡ ያሉ ተንቀሳቃሽ ምስሎችም ያመላክታሉ። እየወጡ ካሉ ዘገባዎችም እንደተመለከትነው የግለሰቡ ማንነት እስካሁን
አልተረጋገጠም ተብሏል። ለዋንጫ ሲጠበቅ የነበረው የአርሰናል ከ20 ዓመት በኋላ የሊጉ ሻምፒዮን ለመሆን ሲፎካከር ቢቆይም በማንቸስተር ሲቲ ዋንጫ በትናንትናው ዕለት ተጠናቋል። አርሰናል በትናንትናው ምሽት ጨዋታ ኤቨርተንን 2-1 ማሸነፍ ቢችልም በነጥብ የሚበልጠውን ማንቸስተር ሲቲ ነጥብ አለመጣሉን ተከትሎ የሊጉ ክብር ለአራት ተከታታይ ጊዜያት ማሳካት ተችሏል። ማንቸስተር ሲቲ በሊጉ 91 ነጥቦችን ሲያሳካ አርሰናል በአንጻሩ 89 ነጥቦችን በመሰብሰብ በሁለት ነጥቦች ብቻ ዝቅ በማለት በሁለተኛነት አመቱን አጠናቋል። በኪኔ የተሰማውን ክስተት ተከትሎም የሀገሪቱ ዜጎች በማህበራዊ ሚዲያ ላይ ከፍተኛ ድንጋጤ እንደተሰማቸውና አንዳንዶችም እንዳስገረማቸው ጽፈዋል። ልቡ በቀኝ በኩል ሆኖ የተፈጠረው የ9 ዓመት ታዳጊ ስኬታማ ቀዶ ሕክምና ተደረገለት። የ9 ዓመቱ ታዳጊ የውስጥ አካል የተፈጥሮ አቀማመጥ የተለየ መልኩ ያለውና ሁሉም አካሉ ከተለመደ የሰው ልጅ አካል በተቃራኒ ሆኖ እንደተፈጠረም ተገልጿል። በቀኝ መሆን ያለባቸው የውስጥ አካላት በተቃራኒው፣ በግራ መሆን ያለባቸው ደግሞ በቀኝ የተቀመጡ መሆኑን የኢትዮ ኢስታንቡል አጠቃላይ ሆስፒታል የህፃናትና አዋቂዎች የልብ ቀዶ ህክምና ስፔሻሊስት ዶክተር ሺቢቆም ታምራት ገልጸዋል። ቀዶ ህክምናው ታዳጊ አንድ ዓመት ልጅ እያለ መሰራት የነበረበት ቢሆንም ታካሚው ከአዲስ አበባ ውጪ ስለነበርና ከዚህ በፊት ድካም በሚሰማው ጊዜ ወደ ህክምና ተቋም ቢሄድም በሽታው ሌላ ነው እየተባለ ስለነበረ በሽታው እንዳልተገኘና ወደ አዲስ አበባ መጥቶ ህክምና እንደተደረገለትም ተናግሯል። ቀዶ ህክምናው ውስብስብና እንደ መስታወት በሆነ እይታ የተሰጠ ሲሆን በኢትዮጵያ ከዚህ በፊት ተደርጎ የማይታወቅ ቀዶ ህክምና መሆኑንም ተናግረዋል። ቀዶ ህክምናው ሰርቶ ለማጠናቀቅ ከ8 ሰዓት በላይ እንደፈጀና አሁን ላይ ታዳጊው በመልካም ጤንነት ውስጥ እንደሚገኝም ተገልጿል። ይህም የቀዶ ህክምና ውጤት የኢትዮጵያ የህክምና ሙያ ምን ያህል ደረጃ ላይ መድረሱን አመላካች መሆኑም ተገልጿል።